አዲስ አበባን ተመራጭ ከማድረግ አንጻር እንግዲህ ይህ ታዋቂ የጥቁር አፍሪካ ህዝብ የጥቁር አፍሪካውያን መሪ ወይ ደግሞ የሳውዝ አፍሪካ የነጻነት ታጋይ ኔልሰን ማንዴላ አንድ ንግግር አለ ኢትዮጵያ ሁል ጊዜም በልቤ በትውስታዬ ልዩ ስፍራን ትይዛለች አጠቃላይ አሜሪካን ፈረንሳይንና እንግሊዝን በጋራ ለመጎብኘት ከሚኖረኝ ተነሳሽነት ይልቅ አዲስ አበባ ኢትዮጵያን ለመጎብኘት ያለኝ ተነሳሽነት ይበልጣል በጋራ ሶስቱን ከመጎብኘት ይልቅ ልክ መሰረቴን ልክ ሀገሬን ልክ መነሼን እንደ መጎብኘት የአፍሪካ ስሬን እንደ ማየት ቆጥረዋለሁኝ ብለው ያነሳሉ ይሄ ፖቴንሻሏ ነው ማለት ነው የአዲስ አበባ አንድ ትልቅ ፖቴንሻሏ ነው ኢትዮጵያ ካላት ትልቅ ባህል ከከልቸሯ ከሆስፒታሊቲው ከአጠቃላይ በተለያዩ ቀጠና ና ነገሮችን በመስረት ባለን ሚና አሁን ላይ አዲስ አበባ ላይ እየተካሄዱ ካሉ በጣም ትላልቅ የልማት ስራዎች የማሳመር ስራዎች የግሪነሪ ስራዎች የተለያዩ የስማርት ሲቲ ስራዎች በመነሳት እንዲሁም ደግሞ አዲስ አበባን ለህፃናትም ለሴቶችም ምቹ ለማድረግ የተጀመሩ ኢኖቬቲቭ የሆኑ ስራዎች በሙሉ ስናያቸው አዲስ አበባን ስቲል አሁንም አትራክቲቭ የማድረግ እድላለን